ጤና ስትልኝ ክብራትና ክብራን ተመልካቾቻችን የለተሰኞ የቀትር ባለ ወቅት ዜና ክፍለ ጊዜያችን አሁን ይጀምራል። ጤና ስትልኝ ጋቢ። ጤና ስትልኝ ፋሲል። ለሁለተኛ ጊዜ ስንገናኝ ከራዲዮ ስርጭታችን በኋላ አበይትና ዋና ዋና ዜናዎቻችን በለፈው ሳምንት መጨረሻ ላይ አንድ የግብጽ ወታደር ለሶስት እስራኤላዊ ወታደሮች በሞት ምክንያት ሆኖ ነበር። ሽብር ፈጣሪ መሆኑ ግልጽ ነው። እስካሁን ድረስ በግብጾች በኩል ግን ሽብር ፈጣሪ መሆኑ አልተገለጸም። ያም ሆነ ይህ አስከሬኑ በዛሬው ዕለት ወደ ግብጽ ተመልሷል። በክነሴት ወይም በህዝብ ተወካዮች ምክር ቤታችን የአዲስ ገቢዎች ጉዳይ ኮሚቴ በዛሬው ዕለት በኢትዮጵያ ቀሩትን ወገኖቻችን በማስመልከት የተለመደውን አስቸኳይ ስብሰባ አድርጎ ነበር። በስብሰባውም ላይ ጋቢ ወርቁ የፖለቲካና ፖለቲካ ዜናዎች ቃል አቀባያችን አተንታኛችን ተገኝቶ ነበር። ተመልካቾቻችን በቀትር በኋላው ባስተላለፍነው የራዲዮ ስርጭትም ይሄን በማስመልከት ሰፋ ያለ ማብራሪያ ሰጥተን ነበር። እንደገና አሁን ደግሞ የቀትር በኋላውን የራዲዮ ስርጭታችን ላይ ተመልክታችሁት ሁሉ ጋቢ ጠቅለል ባለ ሁኔታ እንደ ተመለከትነው ወይም ከዚህ በተጨማሪም ተመልካቾቻችን ማለትም የስብሰባውን ሂደት በቀጥታም በፌስቡክ ገጻችን አስተላልፈነው ነበር። ተናግረንበታል ጠዋትም ከቀትር በኋላም ላይ። ግን በአጠቃላይ ሁኔታ ጠቅለል ባለ ሁኔታ ስንመለከተው ካለፉት ውይይቶች የበለጠ ደግሞ ጠንከር ያለና መፍትሄም የተፈለጉበት ውይይት ነበር። በትክክል በመጀመሪያ ደረጃ በዚህ ላይ ዋናው መፍትሄ ይሆናል ተብሎ በኮሚቴው በኩል ውሳኔ የተላለፈው በተለይ የኮሚቴው ሊቀመንበር የክኔሴት አባል ኦዴድ ፎረር ያሉት ምነው፣ አንደኛ ይግባኝ የሚሰማ ኮሚቴ የመንግስት ኮሚቴ መቋቋም አለበት። ይሄ ደግሞ አስቀድሞ ለምሳሌ ምስራዳፕኒም የሀገር አስተዳደር ጽፈት ቤት ማለት ነው ደብዳቤዎችን ለተጠየቁ ጥያቄዎች መልስ በሚሰጥበት ጊዜ ይህንን ጥያቄ ለምሳሌ የሰጠናችሁ መልስ አመርቂ ካልሆነና በቂ ካልሆነ ወደ ፍርድ ቤት የመሄድ መብት አላችሁ ብሎ ያስቀምጣል። ከዚያ ላይ አሁን በዛሬው ዕለት የሆነው ግን ምንድን ነው የሚለው ኦዴድ ፎረር ያለው ምንድን ነው፣ ከዚያ ከመደረሱ በፊት የመንግስታዊ የሆነ ይህንን ይግባኝ የሚሰማ ኮሚቴ መኖር አለበት። በዚያ ነው ውሳኔዎቹ መወሰን ያለበት እንጂ በፍርድ ቤት አይደለም። ወደ ፍርድ ቤት ፍርድ ቤት እኮ መሄድ ደንብ ነው፣ ህግ ነው። ነገር ግን ፍርድ ቤት መሄድ ጊዜ ማቃጠል ነው። ሁኔታዎቹን በሚገባ ሊመለከቱት አይችሉ። ፍርድ ቤት ከዛ በፊት ጉዳዩን የሚመለከታቸው ቢመለከቱ ጥሩ ነው የሚል ነው ሀሳብ የሰነዘረው። ትክክል። ስለዚህ የበላይ አካል አይቶት መንግስት አይቶ ይሄ ለዚህ ውሳኔ የሚሰጥበት ነው እንጂ እንዲሁ ደብዳቤ የተጻፈ በሙሉ ወደ ፍርድ ቤት ያ ምንድነው ግዴታችን ተወጠናል ለማለት ነው። ይሄ ሁኔታ ግን የመንግስቱን ውሳኔ ያስፈልጋል ለማቋቋም ወይም የሀገር አስተዳደር ጽፈት ቤት። በትክክል። ይሄ በመንግስት በኩል ይሄ መወሰን ያለበትና መቋቋም ያለበት ነው። እንግዲህ መንግስት በዚህ ላይ ይሄን ኮሚቴ ውሳኔውን አስተላልፎ ወደ መንግስት ያቀርባል። መንግስት ደግሞ እዚህ ላይ ምላሽ መስጠት አለበት ነው በዛሬው ዕለት የነበረው። ሌላው የነበረው እንግዲህ እስከ መቼ እንደዚህ ቀጥላል የሚለውን ውይይት በሚደረግበት ጊዜ ደግሞ ይህን ጉዳይ አሁንም ጥናት ተደርጎበት መጨረሻ ላይ እልባት እንዲሰጥበት የሚል እዚህ በአዲስ አበባና በጎንደር ያሉትን የሚጠባበቁትን ወገኖች ብቻ ሳይሆን በትግራይ ያሉትንም እንደዚሁ ለምሳሌ የክነሴት አባል ሞሼ ሰለሞን እንዲሁም ደግሞ ዳቪድ ምህረት ይህን ጉዳይም አንስተው ነበረ። በዚህ ጉዳይም ደግሞ ያ መሆን አለበት። ይሁን እዚህ ላይ መጥቀስ እንፈልገው ጋቢ፣ ወደ ዝርዝሩ እየገባን ነው። በዚህ ስብሰባ ላይ በዛሬው በተደረገው ስብሰባ ላይ በእውነት ለመጀመሪያ ጊዜ ማለት ይቻላል ከህብረተሰባችን አብራክ የወጡት የፓርላማ አባላት የህዝብ ተወካዮች ምክር ቤት ተመራጮች ከመኻን የመምላክቲ ፓርቲ ፕኒና ታመኑ ሸቴ፣ ከሊኩር ፓርቲ ደግሞ ዶክተር ጸጋ ፈንታሁን እንዲሁም ከጽዮኑ ታዳቲ ሃይማኖታዊ ጽዮናዊ ፓርቲ ሞሼ ሰለሞን ተገኝተው ነበር። በአጠቃላይ ሁኔታ ስንመለከተው ዶክተር አብርሃምን በራዲዮ ስርጭታችን ስናነጋግረው አራት መሰረታዊ ውሳኔዎች አሉ ብሏል። አይደለም እንዴ? እንግዲህ እነዚህን አራት መሰረታዊ የሆኑ ውሳኔዎችን እዚያ ላይ በአንደኛው ያልነው ቅድም የሰዎችን ማለትም ይግባኝን የሚሰማ ኮሚቴ ያንን ለመቋቋም የሚደረግ ነው። ሌላው ደግሞ በሚስራዳፕኒም በኩል ያለውን ሁኔታ የሚያመቻች ነው ወይም ደግሞ መልስ የሚሰጠው ሁኔታ ያንን ለማድረግ ነው። በሁለተኛ ደረጃ ደግሞ መንግስት ውሳኔ እንዲያስተላልፍ ነው።
መንግስት ብቻ ንውሳን ለሳይፍሶን ያሁን እንግዲህ አዲስ ገበዮች ጉዳይ ሚኒስትር ጽፈት ቤት ያጠናውት ነው ያለ ነው ባስቸኩነን መቸነ የሚጨርሰው ነው ቶሎ ጨርስ ነው አው ጥናቱነን እስካሁን ድረስ የተነገሩ 5 ወር ሆኗል ሰውየው እንግዲህ ሚኒስተሩ አው ሚኒስተሩ ወደዚህ ገብተው ያንን ያጠኑ ያሉበት እንግዲህ ዲግሪ በዚህ ላይ ማውጣት የለባቸው የሚያስፈልጋቸው ምንድነው አዩ ከዛ በኋላ ፖሊሲ መንደፍ ነው ዛሬ የቅሊጣው ሚኒስተር ተወካይም አገንተው ነበር አዲስ ገበያዎች ሚኒስተር አዲስ ገበያዎች ጉዳይ ሚኒስተር ተወካይ ታቸው አሁንም ጥናት ላይ ነን አሁን ስለዚህ ሚኒስተሩ ይሄን ያጠኑ ነው የኮሚቴው ለቀመንበርም ጥናት ውስጥ ከመቸ ነው እና ብዙ ጊዜ ነው 5 ወር ለጥናት ይበቃልኝ አሁን የሚያስፈልገው ፖሊሲ መንደፍ ነው እንግዲህ ሰዎችን ድሮ ተሸክሞ የማምጣት ሁኔታ አይደለም አሁን ፖሊሲ የመንደፍና አክታጫው ወዴት ነው የሚለው ሁኔታ ለማሳየት ነው በርግጥ ባለፈው በሰላማዊ ሰልፍም እኔም ቃለ መጠየቅ አድርጌላቸው ነበር ለሚኒስተሩ ያንንም ያጠናሁት ነው ያለው አዎ ያንንም ደግሞ አሁን ያጠናው ነው የሚለው ሁኔታ ነው እስካሁን የሚሰጡት መልስ በነገራችን ላይ አንተ በሰላማዊ ሰልፍ ቃለ መጠየቅ አድርጌላቸው ነበር ይሄንን ማስተላልፈናል አሁንም በአማካሪዎቻቸው አማካኝነት ሰፋ ያለ ቃለ መጠይቅ እንዲሰጡን ጥያቄ አቀርበናል አሁን እሳቸው ኒውዮርክ ናቸው እንግዲህ እስራኤልን የሚደግፍ ሰላማዊ ሰልፍ ያው በትላንትና ሁለት አመታዊ ሰላማዊ ሰልፍ ተደርጓል በዛ ላይ ሊሳተፉ ወደ ኒውዮርክ ሄደዋል ተብሏል እንግዲህ ሲመለሱ ተስፋልን እንደማያነጋግሩ እንደውም አቶ ሽሎሞ በኋላ በእኔ በአቶ ሽሎሞና በእኔ ፕሮግራም ላይ ምናልባት ሊያነሳ ይችላል እኔ ግምት ነው እነዚህ እንደውም ለምን 17 ሚኒስተሮች ወደ አሜሪካ ሄዱ የገንዘብ የመበዝበዝ ነው ይሉ ሊያንስ ይችላል ብሏል አላለ ሊል ይችላል ስለዚህ ተመልካቾች ሊል ስለሚችል ተጠባበቁስ ምን ሰጠቁ እኔ ስለማውቀው አቶ ሽሎሞን ሊል ይችላል ቢያምናል ሊል ይችላል ብለ ስለምታመን ስለዚህ ምንድነው በዚህ አጋጣሚ ተመልካቾቻችን 8 ሰዓት ተኩል የሽሎሞና ጋቤ ሰኞን የዜናና ከነ ፖለቲካና ግዝግጅታችን እንደተከታተሉ ዛሬ አንድ ሳምንት ረፍት ካደረጉ በኋላ በነገራችን ላይ ተመልካቾቻችን ሁለቱ ባልደረቦቼ ተመልሰዋል ዛሬ 8 ሰዓት ተኩል ተጠባበቁ ብዙ ፈጣኝ የሆኑ ውይይቶች እንደሚኖሩ ተስፋ አለኝ እንግዲህ በተቀሩን ጊዜያት በጣም አመሰግናለሁ ይሄንን የአዲስ ገበያዎችን የወገኖቻችን ጉዳይ ማስመልከትም በመሽቱ የወቅታዊ ዜና ክፍለ ጊዜያችን እንደዚሁ ሰፋ ያለ ውይይት ይዘን እንቀርባለን አስቀድሜ ገልጫለሁ ተመልካቾቻችን ዛሬ ትኩረት ምናደርገው በሰፊው በዚህ ርዕስ ላይ ነው ብለናል ወደ ሌላው የሽብር ፈጠራ ጉዳይ ስናልፍ ግብጽና እስራኤል ድንበር አካባቢ አንድ የግብጽ ወታደር ድንበር ጥሶ መግባት 3 ወታደሮች ነው የታሳልፈዋል ትላንት ሁላችንም እንደምናውቀው 3ቱም ወታደሮቻችን አንድ ሴትና ሁለት ወንድ የቀብር ስነ ስርዓት በክብር ተፈጽሟል በመጀመሪያ ደረጃ በሰዎቻቸው ንግግር ያጽና ነፍስ ይማርን ላለን እሺ እንግዲህ አስክሬኑ ተመልሷል እንግዲህ ፋሲል ወታደር ምንድነው ወታደር በመጀመሪያ ደረጃ አላማ አለው አላማ ይዞ ነው የሚንቀሳቀሰው የሆነ ጉዳይ ለመፈጸም ነው የሚንቀሳቀሰው ትዛዝ ያስፈልገዋል ያን ትዛዝ ደግሞ መተግበር አለበት አዚ ላይ ምን ነው ግን አላማው ምን እንደሆነ አይታወቅም 3 ወታደሮችን እንዲው በሰላም ከተቀመጡበት ገደለ ከዛ በኋላ እሱ ሞተ ወደ አገሩ ተመለሰ ከዛ ደግሞ ጀግና ተብሎ አሁን ይግብዘና ቀድ በነገራችን ላይ ቀደም አንተ በራዲዮ ስርጭቱም ጠቆም ያደረከው ይመስለኛል የግብጽ ዜና ማሰራጫዎች እንደ ጀግና ነው የሚያወሩት ብለሃል እንዴ በጣም አላደረ ፎቶግራፉ እንደውም ወጥቷል ያው ፎቶግራፉን እየተመለከተው ዛሬ በይፋ ወጥቷል ይሄ ወታደር ነው ስለዚህ አሁን ጀግና እየተባለ ያለ ምንድነው ጀግንነቱ ወይ መንግስት ለዚህ አላማ የግብጽ መንግስት ልኮት ከሆነ ይህን ፈጽም ብሎ ተልኮ ሰጥቶት ዶ ከሆነ እንዴት እንደዚህ ተናለ ሰላም ስምምነት አለ አይደለም በአካላችን ጋር እንደዚህ አልኮት ከሆነ የተላከውን ተልኮ ስለፈጸመ ጀግና ሊባል ይችላል ይሄ ግን በራሱ አነሳሽነት ተመጥቶ እንዱ ብቻ ሰዎችን ገድዬ ልሙት ካለ ይሄ ሽብር ፈጠራ ድርጊት ነው ይሄን ደግሞ የሽብር ፈጠራ ድርጊት አይደለም ማለት አይቻል ምክንያቱም መንግስት ልኮት ካልሆነ በራሱ ተነሳሽነት ያደረገው ወይም ደግሞ እንዲሁ የጥላቻ መንፈስ ላደረበት ይሄንን ሰዎችን በመግደል ከዛ በኋላ ነው በመሞት የሚገኝ ጥቅም ያለ መስሎ አይታይም በአንድ ጦርነት የሚከደው ሰው የሰው የመግደል ሱስ ስለአለ ሳይሆን የሆነ አላማ ስለአለ ያን አላማ ለማሳካት የሚደረግ ጦርነት እንጂ አንድ ሰው ደግሞ ወታደርም እጅ ወደ ላይ ካለ አይገደልም ይያዛል
ወዲያውም ደግሞ ታይቶ በተለይ አሰቃቂው ግድያ በጥበቃ ላይ የነበሩትን ወንድና ሴት ወታደሮች እንደሚመስለን ከሆነ ሳያስቡት ነው የደረሰባቸው። ዛው ጥበቃ ላይ እንዳሉ የመግደሩ ሁኔታ ነው። አንዱ እንኳን ወታደር በኋላ ላይ ሞተው ያው የተክስሉ ውጥ ሲደረግ ነው በተክክል። እና ያም ደግሞ ተደብቆ ነበር ያነሱን ከገደለ በኋላ ክፍተት ነበር ብዙ ጊዜ ነበር። ምናልባት ወጥቶ ለመሄድ ሰክቶ ነበር ተደብቆ ስለነበር አሁን በግር አሳሳ በሚደረግበት ጊዜ እሱ ያያቸዋል እነሱ አላዩትም። ያን ነበር እንግዲህ ጥይት ተኮሶ አንደኛውን መትቶ ያዛ በኋላ ሌሎቹ የነበሩት ያው እነሱ አጣፋው በመመለስ እሱንም ተዛ ገለውታል ማለት ነው። ይሄ አስቀድሞ ተዘጋጅቶበት የመጣና ለዚህ ሽብር ፈጠራ ድርጊት ተዘጋጅቶ መጥቶ ይሄን ጉዳት ስላደረሰ እኔ የሚገርመኝ አሁን በየግብጽ መንግስት ራሱ የግብጽ መንግስት ይሄን ጉዳይ ለምሳሌ የመገናኛ ብዙሃን እናውቃለን የግብጽ ተመንግስት ቁጥጥር ውጭ አይደሉ እንደምናውቀው። ስለዚህ እነሱ የሚያደርጉት ሁኔታ ተከክል አይደለም። አንደኛ ይሄ ራሱ እንደ ወንጀለኛ መታየት ነበርበት። ምክንያቱም በሌላ ሀገር ቢሆን ድሮ እኮ በእንግሊዝና በማን ነው ሀገር እኮ ሁለት በጎች ስለተገደሉ ተብሎ ጦርነት ተነስቷል እኮ ያኔ። እና አሁን ደግሞ ይሄ ራሱ መጥቶ መንግስት አይልከው እንደዚህ መጥቶ ይሄንን በማድረጉ እንደውም በአገር ላይ በግብጽ ላይ ከፍተኛ የደህንነት ስጋት የሚያመጣ ይህ ወንጀለኛ ነው ብሎ በመፈረጅና ቢሞትም ይህ ሰውዬ እንዲያነሱ ይህ አይነት ድርጊት በእነሱ እነሱ አካባቢ ላይ እነሱ ግዛት ላይ ቢፈጸም ኖሮ ግብጾች ስንት ነበር የሚያወሩት ለማንኛውም እስራኤል ለሰላሙ ስምምነት ስትል እየታገሰች ነው። ይህን በማስመልከትም ትናንት ጠቅላይ ሚኒስትር ቢንያሚን ኔታንያሁ መግለጫ ሰጥተዋል። ጉዳዩ ከፍተኛ ሁኔታ እንዲጣራ በግብጽ በኩልም ሌላው ሁኔታ ደግሞ በእኛ በኩል የተፈጸሙ ስህተቶችን በእስራኤል በኩል ደግሞ በከፍተኛ ሁኔታ ትልቅ ስህተት ነው የተፈጸመው ለመመርመር ኮሚቴ ተቋቁሟል። ያ ኮሚቴም በሰባት ቀን ውስጥ የምርመራውን ውጤት እንዲያሳውቅ የጦር ኃይሎች የታማዦር ሹም ሌፍተናንት ጀነራል ሄርጽያለቪ ትእዛዝ ሰጥተዋል። አመሰግናለሁ ጋቢ። ተጨማሪ ዜናዎችን በማስመልከትና ሌሎችንም በምሽቱ የወቅታዊ ዜና ክፍለ ጊዜ ይዘን እንቀርባለን። አጠር አጠር ወዳሉት ወደ ሌሎች ዜናዎች ስናልፍ የክኔሴት ወይም የህዝብ ተወካዮች ምክር ቤታችን አፈ ጉባኤ አሚር ኦሃና ለመጀመሪያ ጊዜ በሞሮኮ ህዝብ ተወካዮች ምክር ቤት ፊት በመገኘት ንግግር እንደሚያደርጉ ታውቋል። አሚር ኦሃና ቤተሰቦች ትውልዳቸው ሞሮኮ እንደሆነም እሳቸውም የሞሮኮ ይሁዲ እንደሆኑም የሚታወቅ ነው። ሌላው ደግሞ በመገናኛ ሚኒስትር ሽሎሞ ከራይ እና በገንዘብ ሚኒስትር በጻለል ስሙቶች መካከል ከፍተኛ አለመግባባት ተፈጥሯል። የዋጋ መናርን ጉዳይ በማስመልከት ነው። እንደሚታወቀው ሁሉ ዛሬ ጠዋት ጠቅላይ ሚኒስትር ቢንያሚን ኔታንያሁ የዋጋ መናርን ለመቆጣጠር ያቋቋሙት ልዩ ኮሚቴ ስራውን ጀምሯል። ወደ ውጭ አገር ዜናዎች ስናልፍ ደግሞ ተመልካቾቻችን ሩሲያና ኡክሬንያ ተጨባጭ ሁኔታ አሁንም አሳሳቢ እየሆነ ነው። አንዱ አንዱን የማጥቃቱን ድርጊቱን እንደቀጠለ ነው። እንዳውም 250 የዩክሬንያ ወታደሮች መግደሏን ሩሲያ በይፋ አስታውቃለች። በአንጻሩ ደግሞ ዩክሬንያ ደግሞ ማርክ ያለው የምትላቸው የሩሲያ ወታደሮች አሉ። ስፖርት፣ የእስራኤል ብሔራዊ የወጣቶች እግር ኳስ ቡድን እድሜያቸው እስከ 20 ዓመት የሆኑት የግማሽ ፍጻሜ የዓለም ዋንጫ የግማሽ ፍጻሜ ጨዋታቸውን አርጀንቲና ውስጥ የሚያካሂዱት ፊታችን ሐሙስ ይሆናል። ግማሽ ፍጻሜ የሚወዳደሩት ኡሩጓይ ከአርጀንቲና ጎረቤት ከምትገኝ አገር ጋር ነው። ኡሩጓይ በእግር ኳስ ጨዋታ ችሎታዋ የታወቀች አገር ነች። ለብሔራዊ ወጣቶች ቡድናችን መልካም እድል እንመኛለን። ታሪክ ነው የሰሩት። በእስራኤል ታሪክ ለመጀመሪያ ጊዜ የብራዚልን የወጣቶች ብሔራዊ ቡድን 3-2 በሆነ ውጤት አሸንፈዋል። እንግዲህ ተጨማሪና ሌሎች ዜናዎችን ደግሞ በምሽቱ ወቅታዊ ዜና ክፍለ ጊዜያችን ይዘን እንቀርባለን። አስታውሶ አትርሱ፣ ሽሎሞ እና ጋቢ ዛሬ ተመልሰዋል። በ8:30 ተመልከቱ፣ 8:30 ልብ በሉ፣ 9:00 የምሽቱን ወቅታዊ ዜና ክፍለ ጊዜ ይዘን እንቀርባለን። መልካም የቀትር በኋላ